ለአምስት ደቂቃ ነገር አስር ደቂቃ ተጉዤ ነው የመጣሁት። ሩቅ ነው መንገድ፣ እዛው ቁኝ ብናገር ጊዜ ይቆጥር ነበር። እንዴት ዋላችሁ? ቀብ ለነገሩ ዛሬ ብፁዕ አባታችንም ኮሚቴውም የፈለገው ገንዘብ እንጂ ግንዛቤ አለ። ለእሱ ጊዜ አለ፣ የግንዛቤ ጊዜ አለ፣ የገንዘብ ጊዜ አለ። እና ባለግንዛቤዎቹ ጭንቅላታቸውን ጨምቀው ዲዛይኑን አምጥተዋል፣ ዶክሜንተሪ ሰርተዋል። ገንዘብ ያላቸው ደግሞ ኪሳቸው እንድታዩ ነው ሀሳቡ። እንግዲህ በቤተ ክርስቲያናችን ስለ ቅዱስ ያሬድ በጣም ብዙ ጊዜ ተናግረናል። እውነቱን ለመናገር ቅዱስ ጳውሎስ ለቆሮንቶሶች መልእክት ሲጽፍ እንደምታውቁት ቆሮንቶስ ብዙ የጠቢባን ሀገር ነው። የፈለከ ፈለካትን፣ አየር አየራትን፣ መኋረ ሙፃ ነፋሳትን፣ ይሄ ስለ ነፋሱ፣ ስለ አየሩ፣ ስለ ደመናው፣ ስለ ዝናቡ፣ ስለ ከዋክብት የሚመራመሩ የተራቀቁ ግን ስለ ከዋክብት እየተመራመሩ የከዋክብቱን ፈጣሪ የማያውቁ ነፋሳትን ስለ ነፋሳት እየተመራመሩ የነፋሳትን ፈጣሪ የማያውቁ እውቀታቸው ግማሽ የሆነባቸው ጎደሎዎች ነበሩ እና ቅዱስ ጳውሎስ ወደዛ ሀገር ሲሄድ እነሱ የጠበቁት ጥበብና ቅዱስ ጳውሎስ የሰበከው ጥበብ የተለያየ ነው። ስለዚህ ምን አለ ቅዱስ ጳውሎስ? ጥበብ እንነግሮም ለጠቢባን፣ ለጥበበኞቹ ጥበብ እንነግራቸዋለን። ዋኮ ጥበበዝ አለ። ጥበቡ ግን እናንተ እንደምትሉት ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ነፋስ፣ ስለ ጦርነት፣ ስለ ፖለቲካ፣ ስለ ኢኮኖሚ አይደለም። ወይ ጥበበ መላእክተ ዝንቱ ዓለም ዘሃለዎሙ ይሰአሩ፣ የሚሻሩ የዚህ ዓለም ባለስልጣኖች፣ ጥበበኞች፣ ፈላስፎች አይደለም። እነሱ አውርተው አውርተው ለውጥ ማምጣት አልቻሉም። እነሱ ቅራጥስ አውርተው አውርተው እንኳን የራሳቸውን እንኳን የህዝቡን የራሳቸውን ህይወት አልለወጡም። ሌሎችም እንደዚሁ እኛ የምናወራው የምንናገረው ጥበብ ግን ሰማያዊ ጥበብ ነው። ይሄ ጥበብ ደግሞ ነፍስና ስጋን፣ ምድርና ሰማይን፣ የሚታየውና የማይታየውን የሚያስታርቅ ሰውን ሁለት ጊዜ ማኖር የሚችል ጥበብ ነው እኛ የምንናገረው። ይሄ እንግዲህ የቅዱስ ያሬድ እውቀት ጥበብ ነው፣ በነፍስና በስጋ መካከል። እኔ ብዙውን ጊዜ ቅዱስ ያሬድን የዜማ ደራሲ ተብሎ ሲገለጥ በጣም ነው የሚገርመኝ። ምክንያቱም የዘመናችን የዜማ ደራሲዎች አሉ። ጥላሁን ገሰሰ በጣም ዝነኛ 50 ዓመት ሙሉ በኢትዮጵያ ሙዚቃ ላይ ነግሷል እየተባለ ብዙ ይነገራል። ግን ጥላሁን ገሰሰ ከፍ ብሎ እንዲታይ ጭንቅላት የቆመባቸው ሰዎች አሉ። ዜማ የደረሱ፣ ግጥም የደረሱ፣ እሱ ሲዘፍን የሚንገላቱ የሚወዛወዙ ሴቶች ወንዶች አሉ፣ የሚደንሱ የሚጨፍሩ፣ ሙዚቃ የሚጫወቱ። እነዛ ሰዎች አዋተው ነው ጥላሁንን ዝነኛ አድርገውት እኛን ወክለ ዝነኛውን ብለውት እንጂ እነዛ ሰዎች እጃቸውን ቢያጥሩ ጥላሁን የሚባል ሰው የወሊሶ ተረቱ ነው ይቀር ነበር። ስለዚህ ቅዱስ ያሬድ ግን ራሱን ችሎ ዜማ አፍላቂ ነው። ደራሲ ብቻ ብሎ መግለጡ እኔ ከዘመኑ የዜማ ደራሲያን ጋር ተምታቶብን ለዚህ ነው እንዲያዙ ይልቀቁኝ የሚሉት እንዲያትሉ ወጣቱ አዲሱ ትውልድ ማለት ነው። ስለዚህ ሰማያዊ ጥበብ ቅዱስ ያሬድ ደራሲ፣ ተርጓሚ፣ ጠቃሽ፣ አመስጣሪ። ጠቃሽ ነው፣ ከብሉይ ኪዳን ይጠቅሳል። ተርጓሚ ነው፣ ብሉዩን በሐዲስ አዲሱን በወንጌል በገድል ከሰዎች በገድሎች ይተረጉማል። እንደገና ደራሲ አዲስ ትኩስ ድርሰት ያም። ለዚህ ነው ቅዱስ ያሬድ ሊቅ ይባላል። በነገራችን ላይ አሁን ባለችው ቤተክርስቲያን ሊቅ የሚባል የለም። እኛ እነዚህ ብር ሊቃው እንደ ቤተክርስቲያን ሞቅ ይለናል እንጂ ሊቅ አይደለም። እኛ መምህራነ ቤተክርስቲያን። ሊቅ ማለት ተምሮ ትምህርቱን ከተማረ በኋላ በዚህ መንገድ ደግሞ ሌላ ድም ማስተማር ይቻላል ብሎ የራሱን የማስተማሪያ መንገድ የፈጠረ ቅዱስ ቄርሎስ፣ ቅዱስ ዮሐንስ አፈወርቅ፣ አትናቴዎስ፣ እነ ዲዮስቆሮስ፣ እነ ጎርጎሪዎስ፣ እነ ባስሌዎስ፣ እነ ኤጲፋኔዎስ ሊቃውንት የተባሉት መጽሐፍ ቅዱስን ስለተማሩ አይደለም። ከተማሩ በኋላ ለሌላው ትውልድ እነሱ በገለጠላቸው መንገድ አዲስ መንገድ ያመጡ ናቸው። እኔ አሁን ዛሬ ዝም ብሎ አንድ ሁለት ቀን የሰበከ ሁሉ ሊቁ መምህራችን ያስተምሮና ሲባል ሰውየው ማይሰብቀው ተናጋሪው ማይከብደውም እኛም አይገባኝ ማለት ነው። አሁን ሊቅ አይደለሁም፣ ሊቃውንተ ቤተክርስቲያንም አይባልም፣ መምህራነ ቤተክርስቲያን። ቅዱስ ያሬድ ሊቅ ነው፣ መምህር ነው፣ ብሉይና አዲስን ተምሯል። ሊቅ ነው፣ አዲስ መንገድ አሳይቷል። ቅድም መምህር ዳንኤል እንዳለው የቅዱስ ያሬድ ድርሰት ፍልስፍና ሁሉ አለን። የኢትዮጵያን የአየር ንብረት ያካተተ፣ የኢትዮጵያን ጠባይ ያካተተ አራቱን ክፍላተ ዘመን መጸውን፣ ጸደይን፣ ክረምትን፣ በጋን ያካተተ። እንዲያውም ድርሰቱ አውሮፓዊ ሰው ነው ቅዱስ ያሬድ ለሚሉት ሰዎች ሁሉ በኢትዮጵያ የአየር ንብረት ልክ የተዘጋጀ ድርሰት ያለው የኢትዮጵያ ቤተክርስቲያን። ስለዚህ ይህንን ሊቅ ማሰብ በጣም አስፈላጊ ነው። የነበረው ነገር እርሾ ታሪክ ወይ ያለፉ ነገሮች ዛሬ ለሚጋገረው ዳቦ እርሾ ይሆናል። ዶቄቱን ማምጣት ያለብን እኛ ነን።
አሁን ትልቁ ችግርኛ ታሪክ እርሾን ዶቄትም እንደሆነ እንፈልጋለን። ስላደዋ ታሪክ ብዙ እናወራና ያደዋ ታሪክ ላይ የቆመ ታሪክ እዛው ላይ ስታፕ አድርገን ቀራለ በእናንተ ቋንቋ ጭቃ እንደገባ መኪን 5 ደቂቃ ሞላን ሞላ አንዶር ማርያም እና ምንድነው ለማለት የፈለኩት ብዙ አልተነገረን። እኔ ይሄንን ምናልባት የፖለቲካ ሰዎች የተለያየ ቋንቋ ተናጋሪዎች ቅዱስ ያድር የሆነ ጥግ ማስቀመጥ ይፈልጋሉ። ኢትዮጵያዊ ዜማ በጣም በትክክል ማወቅ አለብን። ኢትዮጵያዊ ዜማ ነው። እስላሙ፣ ክርስቲያኑ፣ ፕሮቴስታንት ማን እኔ የኢትዮጵያ ሙዚቃ ከቅዱስ ያድር ዜማ ተፈናቅሎ ይመጣ ተፈናቃይ ብሔራዊ ቲያትር ሀገር ፍቅር ቲያትር አስፈራ ነው እንደ መተከል ተፈናቃዮች ይሄ ምንም ግልጽ ነው መናገር አለበት። የኢትዮጵያ ሙዚቃ እዚህ ያደረሰው ቅዱስ ያድር የኢትዮጵያ ድርሰት እዚህ ያደረሰው የኢትዮጵያ ቤተክርስቲያን እና ፍቅር እስከ መቃብር እና አብዮበኛ እና አዲስ አለማየሁ እና መንግስቱ ለማ እንደ ብዙ አሁን ሰፈር የማቆጥረ የማልጨርሳቸው እና አንዱ አለምና የሚያውቋቸው የኢትዮጵያ ደራሲያን ከቅኔ ቤት አብራክ የተፈጠሩ ናቸው። ከድርሰት ከዜማ ቤት የመጡ ናቸው። ብሔራዊ ቲያትር ሲከፈት ዳቆንና መርጌታ ነው ከዜማ ተፈናቆ ዘሰፉ ዜማውን ያዘጋጀ። ለዚህ ነው የቆዩ የዛሬ 50 60 አመት ዜማው ሲሰማቸው በእውነት ከዘመኑ መዝሙር ይሻላል። አሁን አንዳንድ ዘፈን በሬዲዮ ሲሰማ ወይኔ ይሄን እንደው ዜማውን ግጥሙን ቀይሮ መዝሙር ያረጉት ይላል። እንደገና ደግሞ አንዳንድ መዝሙሮች አሉ ደግሞ ዜማቸው ቀይሮ ዘፈን ሆነ ይገባል። ያለቦታቸው የገቡ መዝሙሮችና ዘፈኖች ይገጥሙናልና በእውነት ቅዱስ ያሬድን መውደድን ማክበር ከፍ ማድረግም አለብን። እኔ የኢትዮጵያ ውበት ብቻ ሳይሆን የአፍሪካውያን ውበት ጭምር ነው ብዬ አስባለሁ። አሁን እኛ ጠበን እውነቱ የጭንቅላታችን ጥበብ በመሬት ስፋት የምናካክሰው ይመስል እንደሆነ እንዲያከራለን። ይህ ቅዱስ ያሬድ የጋራ ንብረታችን ነው። ሊያግባባን የሚችል ብዙ አሁን ኢትዮጵያውያን በብዙ ነገር ቁጭ ብሎ ማውራት አልቻሉ። የጋራ አጀንዳ መፍጠር አልቻል። አሁን አድዋ ነበር የጋራ አጀንዳችን፣ እሱም በተለያየ መንገድ እየተሸረሸረ ውሃ በልቶታል። አሁን የጋራ አጀንዳ መፍጠር ከፈለግን እነ ቅዱስ ያሬድ የአድዋ ታሪክ ሌሎችም እንዳው ከዚህ ወይም ከመስጊድም ከቤተ ክርስቲያንም ወጥ ያሉ መሀል ላይ ሊያገናኙ የሚችሉ አጀንዳዎች ያስፈልጋሉ። እና ገንዘብ ያላቸው ስጡ ለማለት ነው።